ጤና ይስጥልኝ ስሜ ሰላማዊት ገብረ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናወራው ስለ ፕሮፌሽናል ሳይንቲፊክ ኤንድ ቴክኖሎጂ የሚለውን የመጀመሪያውን ፓርት እየሰራን ነው። የመጀመሪያውን ቪዲዮ ፕሮፌሽናል ስንል ነው። ይሄ ፕሮፌሽናል የሚለው ትልቅ ስም ነው። ብዙ ነገር ይነግረናል። ይሄ ሰው ፕሮፌሽናል ነው። የዚህ የመኪና ዲዛይን ላይ ፕሮፌሽናል ነው ስንል የዛን ሰውዬ ስለዛ ሰው ስራ ይነግረናል ፕሮፌሽናል የሚለውን እና ፕሮፌሽናል ስናስብ ያንን ስራ ላይ ኮስተር ብሎ እውቀት ያለው ገባ ብሎ እውቀት ያለው ነው እና ሳይንቲፊክ እና ቴክኖሎጂ ስንል ሳይንቲፊክን የሆነውን መንገድ የሚጠቀም ነው። ቴክኖሎጂ ከቴክኖሎጂ ጋር የተሳሰረውንም ነገር የሚጠቀምና ያንን ያለውን በእውቀቱ ስራውን የሚሰራ ነው እና ፕሮፌሽናል የሚያሰኘው አንድ ሰው ኮስተር ብሎ ያንን ስራ በሰዓቱ የሚሰራ በተሰጠው ሰዓት በየቀኑ ትንሽ ፕሮግረስ የሚያሳይ ሁሉን ነገር የሚሰራ ሲባል ያ ሰው ፕሮፌሽናል ነው ይባላል። እዛ ነገር ላይ ፕሮፌሽናል ነው እና ያ ፕሮፌሽናል ሳይንቲፊክ እና ቴክኖሎጂ የሚለውን ዛሬ ጋር ብለን ትንሽ እናያለን። ከዛ ጋራ ከፕሮፌሽናል የሚሉት ጋራ የሚሄደው ስራ ነው። ማለት ፕሮፌሽናል ለመባል አንድ ሰው ስራ መቀጠር አለበት እና ስራ መስራት አለበት፣ ስራ ልምድ መያዝ አለበት። እንዴት ነው አንድ ሰው ሩኪ ሆኖ ብሎ አዲስ ነው ስራ ልምድ ይሉታል። እንዴት አድርጎ ስራ ልምድ ማባበር ይቻላል? እና ይሄ ከስራ ጋር የተያያዘ ነው። እንደዚህ የሚባለው ምን አይነት እንዴት አድርገው ነው ስራ ሰው ውስጥ ስራ የሚባለው? እሱ ጋራ ትንሽ ገባ ብለን ከፕሮፌሽናል ምንድን ነው የሚለው ጀምረን ምን አይነት እንትን አለ ብለን ገባ ብለን እናያለን። ምን አይነት የስራ ቦታ እንዴት አድርገን ስራ እናባረራለን የሚለው። ኦኬ፣ እነዚህ 16ቱን የኢንዱስትሪ እና ቴክኖሎጂ የሚባሉት ናቸው። ዛሬ ፐር ሪኩዌስት ነው። ፐር ሪኩዌስት ካታጎሪ የሰው ፍላጎት ተብሎ የተሰበሰቡ ናቸው እና ፍላጎታቸው ያንን የዛሬ ፍላጎት ምንድን ነው የሚለው ከዛ ጋር የቀረበ ናቸው። ፐር ሪኩዌስት ዛሬ የምናየው ፕሮፌሽናል ሳይንቲፊክ ቴክኖሎጂ የሚለውን በዚህ ሳምንት 2 ቪዲዮ እንሰራበታለን። አድሚኒስትሬቲቭ ኤንድ ሰፖርት ሰርቪስ የሚባለው ሰፋ ያለ ነው። አንድ ቪዲዮ ብቻ ነው የምንሰራው። አብረው በዚህ ሳምንት እንጨርሳለን ሁለቱን እና በአንድ ቪዲዮ እናረጋለን። ዛሬ 2 አዲሽናል ካታጎሪ ጨምረናል። አንዱ ፋይናንስ ሎን ኤንድ ኢንትረስት ሬት የሚባል ነው። ካርድ ኤክስ የሚባለውን አናስተዋውቅ ብለው ሰው አቀርቧል። ካርድ ኤክስ ሎን እና ኢንትረስት ሬትን መያዣ መንገድ ነው፣ አንድ መንገድ ነው እና ከፋይናንስ ጋር የተሳሰረ ነው። እሱን ዛሬ ገባ ብለን ፋይናንስ ሎን ኤንድ ኢንትረስት ሬት የሚባለውን ኮንሴፕት እዚህ ጋር አንድ ከአዲስ ካታጎሪ አድርገን ጨምረነዋል። ዛሬ እሱን ምንድን ነው ትንሽ በሰርፊስ ኢንትሮዳክሽን አደርጋለሁ። ከዛ ደግሞ በሚቀጥለው ቪዲዮ ላይ ሴኩሪቲ አፕሊኬሽን ኤንድ ቤኔፊት የሚባለውን እሱም አዲስ ካታጎሪ ይግባ የተባለ ነው። እሱንም ካታጎሪ ገባ ብዬ ትንሽ ኢንትሮዲውስ አደርገዋለሁ። ኦኬ፣ ሎን ኤንድ ኢንትረስት ሬት ስናስብ አንድ ሰው ሄዶ ከባንክ እኔ ዛሬ ቤት መግዛት አምሮኛል ከባንክ እበደራለሁ እና ያንን ሎኑን እንዴት አድርጌ ያንን ባንኩ እንዴት አድርጎ እንደሚያበድረኝ ነው እና ባንኩ የሚያበድረኝ እሱን ገንዘብ ሊያገባበት ብሎ ነው ገንዘብ የሚያበድረኝ እንጂ በነፃ አይደለም። The interest rate is the amount of lender charges as a borrower and is a percentage of the principal. The amount loaned. መጀመሪያ ኢንትረስት ሬት ብሎ ሊለኝ ሲል ባበደርኩሽ እኩል ከዛ ላይ በ10% ጭማሪ አድርጌ በ10% ኢንትረስት ሬት ማለት 100 ብር ካበደርኩሽ 10 ብር ኢንትረስት ሬት ጨምርበታለሁ እና በየወሩ ትንሽ ከፍላለሁ ካልኩኝ ያንን መጀመሪያ ኢንትረስት ሬቱን ከፍለሽ ጨርሽ ይባላል። ስለዚህ በየወሩ 15 ብር ብከፍል 10 ብሩን የምከፍለው ለኢንትረስት ሬቱን የሚሰጠኝ ነው።
እና 5 ብሩ ለፕሪንሲፓል የሚባለው ለተበደርኩት ለ5 ብር ይቀንስልኛል ስለዚህ 15 ብሩን ቀነስኩኝ ማለት አልችልም ኢንተረስት ሬቱን መጀመሪያ ከፍዬ መጨረስ አለብኝ ኢንትረስት እንዴት አድርገው ገንዘብ እንደሚያገቡ ነውና ያ የአበዳደር መንገድ ነው እነሱም ለብዙ አመት ያ100 ብር ለብዙ አመት ትንሽ ገንዘብ እንዲያገባላቸው ይፈልጋሉ the interest rate on the loan is typically noted on the annual basis known as the annual percentage rate በያመት ኢንትረስት ሬቱ በያመቱ ስንት ብር ኢንትረስት ያገባል ብሎ በአመት ነው እና ይሄ በአያመቱ 10 ብር የሚያገባ ከሆነ 100 ብር ካበደረኝ በአመቱ 10 ብር ያገባልና ማለት በአንድ ወር ውስጥ እንበል ወደ 40 ሳንቲም 50 ሳንቲም ከፍላለሁ በል 70 ሳንቲም 80 ሳንቲም ያህል ድረስ ይሄዳል እና እሱ ነው ኢንትረስት ሬቱ ያንን በየወሩ መከፍለው ከሆነ መጀመሪያ ያን 80 ሳንቲሙ መከፈል አለበት ኢንትረስት ሬቱ እና ከዛ በላይ ነው በአመቱ 10% ሊሆን ይችላል ኦኬ loan and interest rate when borrowing money the amount borrowed called the principal plus the interest which is what the lender charges for loaning the money must be repaid እና የመጨረሻ ላይ ሁሉን ከፍዬ ጨረስኩ ሲባል ኢንትረስት ሬቱንም ፕሪንሲፓሉንም መከፈል አለበት እና በሁለቱን ካልተከፈለ የገንዘቡ ተከፍሎ ጨረሰ ማለት አይቻልም ምክንያቱም ያልተበደርኩ 100 ብር ነው 100 ብር ተጥቻለሁ እዛ ላይ ጨርሻለሁ ማለት አይቻልም Then the interest is usually expressed as a percentage of the borrowed amount. Simple interest rate is the most basic way of computing interest on a loan. እና የተለያየ መንገድ አለ አሁን እንዳልኩት እና አንዱ ኢንትረስት ሬትን መክፈልን ለመቀነስ ኢንትረስት ሬትን እዚህኛው 20% አለኝ ኢንትረስቱን ሊያበድረኝ እዚህ ጋር ይሄኛው ደግሞ ኖ እኔ ራሴ በ7% አበድርሻለሁ ይላል እና ያንን ኮምባይንድ ማለት ከዚህም የተበደርሽን በሙሉ ሰጅና እኔ ጋንጩና እሱን እኔ በ7% ሁሉንም አርጌ እንትልሻለሁ እና ያ አከፋፈል አይነት ነውና ካርድ ኤክስ አንድ መንገድ ነው አንዱ ኢንትረስት ሬታችንን እናሻሽላለን የሚሉት መንገዶች ናቸው ኦኬ ፕሮፌሽናል ሳይንቲፊክ ኤንድ ቴክኖሎጂ የሚለው ጋራ እየቀጠለን ነው ፕሮፌሽናል ሳይንቲፊክ ኤንድ ቴክኖሎጂ ሴክተር ናቸው የቢዝነስ ሴክተሮች ናቸው እና ከዛን ምንድናቸው ብለን እንጀምራለን professional scientific and technology service sector provide business household government entities and other clients with a wide range of services እና እነዚህ ከፈለጋችሁ ፕሮፌሽናል የሆኑ ሰዎችን እናገባለን አሁን ስራፍ የሚፈልግ ሰው በኤጀንሲ መሄድ ይችላል ሄድ ሃንተርስ የሚባሉ አሉና እነሱ ናቸው እዚህ ጋር ሄድ ሃንተርስ የሚያገቡት ሰው ስራ ሲያገኝ ነውና ኢንትሪ ሌቨል ትሬኒንግ የራሳቸው ሶፍትዌር የተለያየ በትሬኒንግ ሶፍትዌር አላቸው ከፈለጉ ኢንትሪ ሌቨል ከፈለጉ ሰዎች ፈተና የሚፈተኑት አለ ቀለል ያለ ስራ የሚጠይቀው መጀመሪያ የሰርቪስ ኖሌጅ የሚያስፈልገው እሱን ፈተና አለ እሱን ወስደው መግባት ይችላል በኢንትሪ ሌቨል ወይንም የአንድ አመት ስራ ቀጥራለሁ እዚህ ጋር አንዱ መጥቶ የአንድ አመት ስራ ቀጥራለሁ ቢል እነሱ ያቀርቧቸዋል እነዚህ ያቀርቧቸውና በግማሽ ዋጋ ቀጠሯቸው ይላሉ በፈተና ስጧቸው ፈተና ይሰጧቸው ያን ፈተና አልፈዋል ዕውቀት አላቸው ፕሮፌሽናል ናቸው ማለት ስራውን መስገብተው መስራት የሚችሉ ነው ስራ ላይ ኮስተር ብለው ስራው ውስጥ የሚያልቅ ድረስ የሚሰሩ አይነት ናቸው ሳይንቲፊክ ናቸው ማለት እንደዚህ አይነት ቱልስ ካረጋቸው ትሬን ካረጋቸው መጠቀም የሚችሉ ናቸው ቴክኖሎጂካል ናቸው ቴክኖሎጂ ከቀረባላቸው ካሳዩአቸው መጠቀም የሚችሉ ናቸው አይነት እና እነዚህ
ሰርቪስ ሴንተሮች ለገቨርንመንት ይሰራሉ፣ ለሃውስሆልድ ይሰራሉ፣ ለስራ ይሰራሉ። ክላይንት አይነት የሰዎች ይሄን አይነት ስራ የሚፈልግ ብለው ክላይንት ከሆነ ቴምፖራሪም ቢሆን የ3 ወር ስራ ቢሆንም እነሱንም ያቀርቧቸዋል። ኦኬ It includes IT consultant, legal services, accounting, booking services, architectural and engineering services, specialized design services, advertising. እና ለነዚህ advertising አሁን አንድ ካምፓኒ advertise ማድረግ ይፈልጋል እና አዲስ ፕሮዳክት አምጥቷል። ለአዲሱ ፕሮዳክት ማስተዋወቅ የሚፈልገው የ3 ወር ስራ አለው። ለ3 ወር ለነዚህ advertising ኮንሳልታንት አድርገው ያቀርቧቸዋል። እና እንደዛ አይነት እነዚህ ለዲዛይን ያቀርባል፣ ለኢንጂነሪንግ ሰርቪስ ያቀርቧቸዋል። ለቴምፖራሪም ቢሆን ቴምፖራሪ ቱ ሃየር የሚባል ማለት ቴምፖራሪ ይጀምራል፣ ከተስማማቸው ስራውን የሚቀጥል ከሆነ አድቨርታይዝመንት ከ3 ወር በኋላ ይሄንን አዲስ ፕሮዳክት መጣብኝ እንዲቀጥል ፈልጋለሁ ካሉ ይቀጥላሉ። ይሄንን አይነት ነገር ደግሞ ፕሮጀክት አለን፣ ፕሮጀክቱ ያልቋል፣ ይሄን ፕሮጀክት ያን ፕሮጀክት ሲሉ የዛን ጊዜ አንድ ሰው ለዘላለም ሊቀጥሉ ይችላሉ። እና እሱ የሚጀምረው ግን ለአጭር ስራ ተብሎ ነው የሚጀምረው። ኦኬ professional involves being reliable, setting your own high standard, and showing that you care about every aspect of the job. Professional ማለት ስራ ማለት ከስራ በላይ ያለውን ሰዓት የተሰጠውን ሰዓት ልክ ገብቶ ስራው የተጀመረ በ3 ሰዓት ጠዋት ከተባለ ከዛ ጀምሮ የራስ ስራው ላይ ብቻ ነው ብዙ ኮስተር ብሎ ስራው እንዲያልቅ ነው። ማከል ላይ አንዳንድ ስራ አንዳንድ ነገር ካለው የራሱ ላይፍ ጋር የራሱ ነገር የሚሰራው ካለ እሱን ያንን ላይ ኮስተር ብሎ ይሄን ትቶስ እዛ ላይ ሊገባ ይችላል፣ ሌላ ነገር ላይ ሊገባ ይችላል። አንድ የተሰጠውን ስራ የሚጨርስ ማለት ነውና job የሚለው ጋራ ፎከስ የሆነ እሱ ፕሮፌሽናል። It's about being industrious and organized and holding yourself accountable for your thought, words and action. እና ከስራው ጋራ የሚመጣውን ነገሮችም ለስራውን ለመጨረስ የሚፎከስ የሚያደርግ ነው። ከዛም በኋላ ስራውን እንዲሻሻል ኦርጋናይዝ የቀጠረውን ሰው አዲስ አይዲያ ካለው እንዲሻሻል ማድረግ ካለው በዚህ መንገድ በዛ መንገድ ብሎ ማቅረብ ይችላል። ምን የሚለው እሱ የራሱን ሐሳብ ምንም የሚጨምር ማለት ነው። ኦኬ professional jobs is a career that requires a specific amount of advanced training and education. ለዚህ ነው በጆብ ሃንተርስ ማለት እነዚህ ስራ የሚያረጉ ሰዎች ስራ የሚያቀርቡ ሰዎች እነሱን ትሬን ያደርጋሉ። እዚህ ጋር መጣና እንደዚህ ያለው ሰው እንፈልጋለን ቢሉ ሄዶ ጆብ ማርኬቱን ያያል። እሱ ሄደና ትሬን ያደርጋቸውና እነዚህን እኔ ያለኝ ባቀርባቸውላቸው ይሄን ፈተናው ስጧቸው ያልፋሉ ይላል። ፈተናውን የትሬን ለዛ ፈተና እንዲያልፉ ያደርጋቸውና እነሱ በዛ መንገድ ሊያቀርባቸው ይችላል። ትሬኒንግ ያስፈልጋቸዋል። አዲስ ከሆኑ ለስራ ትሬን ኤክስፒሪየንሱ አዲስ ሲሆን ኮፍያ መልቀያ ያደርጉታል። ይሄንን ስራ ተተው ወደዛ ስራ መሄድ ከፈለጉ ያንዛን ጊዜ የዛን ስራ አይነት ዕውቀት ቶሎ መያዝ መቻል አለባቸው። The job offers requires some level of post-secondary education. Some example of professional job includes doctors. በአንዳንዶቹ በእውቀት ብቻ አይደለም በኤጁኬሽን ይቀጥራሉ ማለት ነው። ማለት ከ12ኛ ክፍል ብቻ ያለውና በትሬኒንግ ይላሉ። ከዛ ደግሞ የኮሌጅ 2 ዓመት ኮሌጅም ከዛም ያያዛን እንፈልገው እንጂ በትሬኒንግ ብቻ አይበቃኝም ይላል። እንደዛ ያያሉ በተለያየ ሰዎች በተለያየ አይነት ነው የሚቀጥሩት። ኦኬ training of professionalism ይቅርታ traits of professionalism ምን አይነት ሰው ነው ፕሮፌሽናል የሚባለው? ፕሮፌሽናል knowledge, proper demeanor, competency and reliability, honesty and integrity, positive attitude, maintaining poise. እና ከፕሮፌሽናሊዝም ቢባል የሰዎቹን የሚመዝኑበት መንገዶች አሉና
በምንድነው አንድ ሰው ኦነስት ነው ማለት እዚህ ጋር ብቀጥረው ባንኩ የሚቀጥረው ኦነስት የሆነ ሰው ነውና ገንዘብ ያንንም ያክል ገንዘብ በየቀኑ በእጁ ላይ የሚሰራ ከሆነ ኦነስት ያስፈልገዋል አለበለዚያ ግማሹ ገንዘብ የሚጠፋበት መንገድ ቁጭ ብሎ ካልኩሌት ሲያደርግ እንዳይውልባቸው ሆነስቲ ያስፈልጋል ፖዚቲቭ አቲቲዩድ ማለት ይሻሻላል ብሎ በሐሳቡ መያዝ አለበት ይሄ ነገር ጥሩ ነገር መንገድ ሊይዝ ይችላል መውጫ መንገድ አለ ይሄ ነገር ይሳካል የሚል አይነትና እንደዛ አይነት እነዚህ የሚመዝኑባቸው መንገዶች ናቸው ምን አይነት የሥራ መቀጠር መንገዶች አሉ ብለን እዚህ ጋር እየቀጠልን ነውና ከስራ ስናስብ በሰፋ ያለ መንገዶች አሉ በግድ በአንድ መንገድ ብቻ አይደለም ሰው ስራ መቀጠር የሚችለውና ስናስብ ምንድነው ወደ እንትን ስራ መቀጠር መንገዶች ፕሮፌሽናል መንገዶች ስናስብ የአን ፕሮፌሽናል ማለት እንችላለን ማለት ሰው ይሄ ሰው ስራ እውቀቱንም ስራውን መስራት ሰዓቱ ሲመጣ ዝም ብሎ ምንም ማይሰሩ ጉዝፍ ይላል እነዚህ ፕሮፌሽናል የሚባል የኦፖዚት ነው ማለት በይሄኛ ፕሮፌሽናሊ በዚህኛው መንገድ የሚባለውን ተሰው ወደዛኛው መንገድ የሚሄዱ እሱ አን ፕሮፌሽናል ይባላሉ ኦኬ እና በእውቀት ብቻ አይደለም በሰው በስራው ነውና ዛሬ ምን ያክል ተሰራ ነገ ምን ያክል ተሰራ ከነገ ምን ያክል ተሰራ የስራ ሊያልቅ ወደ ፕሮግረስ አለው ወይ የተሻሻለ እየመጣ ነው የሚለው ኦኬ how someone does not belong to or possess training in a particular profession the role of a non-professional is mental health care okay example ምሳሌ ብለ ያቀረቡት የሜንታል ሄልዝ ኬር ጋር ነውና ምን አይነት አንፕሮፌሽናል ስናስብ ምን አይነት መንገዶች ያረጋሉ የሚለውና ፕሮፌሽናል የሚያሰኘው በእውቀት ብቻ አይደለም በስራው በማለቁ እና በመሰራቱ okay gaining job experience ስራ ፍላጎትና እንዴት አድርጌ የስራ ኤክስፒሪየንስ ማግኘት እችላለሁ ቢባል በእንትን availability ነው የተለያየ ሀገሮች በተለያየ መንገድ ነው የሚያቀርቡትና በእያንዳንዱ ሀገር እንዴት አድርገው ቤት መንገድ ነው ስራ ብለው ስራውን የሚያቀርቡት ነው እና እዚህ ጋር ደግሞ ስራዬ ብለው ስራ የሚያቀርቡ ሰዎች አሉ ወይ እሱን ስራና ሰውን የሚያገናኝ እንደ አውሮፕላን ሄደው ቲኬት እንደሚገዛ ከቲኬት የሚሸጥ ሰዎች ይላል ቲኬት ይሸጣል እንደሱ ኮንትራክት የሚይዙአሉ ከካምፓኒዎች ጋርና ስራ የሚፈልጉትን ሰዎች እናቀርብልሃለን እና እኛ ጋር እናፈልግ እኛ ትሬን እናረጋቸው እናዘጋጃቸው እናቀርባለን እዚህ ጋር ሜድ የሚባል ካምፓኒዎች አሉና ቤት ማዝዳት ምን እሱን ስራ ብለው እነሱን ያቀርቧቸው እንደሱ ፕሮፌሽናል ደግሞ የሆኑትን የሚያቀርቧሉ ኮሌጅ ግራጁዌት ሆነው ሄድ ሃንተርስ ይሏቸዋል እነሱ ይመጡና እዚህ ስራ የሚፈልጉ ሰዎች እንደዚህ በዚህ ዕውቀት ያለው ሰው በዚህ ዲግሪ የጨረሰ ሰው እንፈልጋለን ይሄን ስራ እንዲሰራ ይሉታል እነሱ ያቀርቡላቸው እና ያንን ስራዬ ብለው ይሉታል እነሱ የተለያዩ መንገዶች አንዱ ኢንተርንሺፕ ነው እሱ በኮሌጅ መንገድ የሚቀርብ ነው ኮሌጆቹ ራሳቸው ስራ ተማሪዎች ሲጨርሱ ብለን እኛ በርካሽ ስለሚሰሩላቸው በቀነስ ያለ ዋጋ ስለሚሰሩላቸው ከኮሌጅ እንዳለ ይወስዷቸው ምክንያቱም ለአንድ አመት ትሬኒንግ አንድ አመት ኤክስፒሪየንስ የሚሉትን እነዚህ ይለፋሉ በዛውም ያስተማሯቸው በዛውም ርካሽ ይሰሩላቸዋልና ያንን ከዛ የአንድ አመት ኤክስፒሪየንስ ካረጉ በኋላ ጭማሪ ትንሽ ስጡኝ ማለት ይጀምራሉ የዛን ጊዜ እነሱ ይለቋቸውና ሌላ ስጋ ፈልጉና ብለው አዲስ ትሬኒንግ እንደሱ በኢንተርንሺፕ ብቻ ትሬን ለማድረግ የሚቀጥሯል ወይንም አንዳንዶች ኢንቨስትመንት ከሆነ ለብዙ አመት እንዲሰሩ ያደርጋል አንዴ ከወሰዷቸው አይለቋቸው ለ4 አመት ኮንትራክት ይዟቸዋል ማለት እኔ ኢንተራን ወስዳችኋለሁና ትሬን አረጋችኋለሁ አንድ አመት በዛውም ኤክስፒሪየንስ ሰጣችኋለሁ ከዛስ ኤክስፒሪየንስ ካረጋችሁ በኋላ ገንዘብ ፍለጋ ትለቁኝ ይሆናል ስለዚህ አልቀጥራችሁም ማለት ነው አለቅም ኮንትራክት ሰጣችኋለሁ ትሬን ካረጋችሁኝ ለ4 አመት እንድሰራ ከሆነ ሌላ 4 አመት ሰራለሁና በቀነስ ዋጋ ብዙ የሚከፍለኝም ሰው ቢገኝ አለቅም ስራውን ከዛ ከሰራው በኋላ
የዛን ጊዜ ይሄን ያህል ኮንትራክትን ስተምጨርስ ሰራና ከዛ ስራ መፈለግ እችላለሁ ጭማሪ ገንዘብ ካማረኝ እንደሱ አይነት ኢንተርንሺፕ is a short-term job that may be paid or unpaid that gives you an experience in a real workplace እና ኢንተርንሺፕ ለማለት አንዳንድ ጊዜ በነፃም ሊሰራ ይችላል ማለት ነው በርካሽ ብቻ አይደለም በነፃ ሁሉ ለኢንተርንሺፕ ለእውቀት ለስራ ኤክስፒሪየንስ ብለው የሚሰሩት ነው ከዛ ደግሞ ጆብ ሻዶዊንግ የሚባል መንገዶች አሉ ቮለንቲር ጆብ አሉ ወርክ ኢን ዩር ኔበርሁድ የሚባል ስራ አለ ከዛ ስኩል ኤንድ ኮሚኒቲ አክቲቪቲ የሚባል እነዚህ የጆብ የመጀመሪያ እግር መርገጫ ቦታ ይሆናል Okay, experience in getting hired. Lots of jobs require experience to get hired. Lots of people think, how can I get experience when I can't get a job? Now, በግድ አንድ ቦታ አይደለም እዚህ ሀገር ብቻ አይደለም ጆብ ኤክስፒሪየንስ የሌለው ሰው ግራም የሚገባው ጆብ ኤክስፒሪየንስ የሌለው ሰው ሌላም ቦታ ኤክስፒሪየንስ ጋር ሌላም ሀገሮች አሉ ጆብ ኤክስፒሪየንስ ጋር ፕሮብሌም ያላቸውና እንዴት አርጌ ነው ስራ ማገኘው ማለት በኤክስፒሪየንሱን ለፋይናንሻል ጌኑን ገንዘብ ማግቢያቱን ከኤክስፒሪየንሱ በፊት መምጣት የለበት ገንዘብ ማግባቱን ሁለተኛ መንገድ ሁለተኛ ቦታ ነው እንጂ የመጀመሪያ ቦታ መግባት የለበትምና የገንዘብ ፍላጎት ካለው ሰው ርካሽን ቦታ ቢሆን ገንዘብ ለሚኖርበት ትንሽ ገንዘብ ማግቢያ አድርጎ የኤክስፒሪየንሱ ሁለተኛ ሄዶ በነፃም ቢሆን መስራት አለበት ያ ያስፈልጋል okay experience in getting hired there is in fact ways to get experience when you are never had a job. The option below are all help you develop your job skills, working, know-how, contacts, and confidence. እዚህ ጋር የሚቀጥሩ ሰዎች አሉ ስራ እንደዚህ አይነት ኤክስፒሪየንስ ከሌላችሁ አሁን ቀደም እንዳልኩ ትሬኒንግ የሚሰጧቸው ለጆብ ኤክስፒሪየንስ ለ6 ወር ትሬኒንግ ሰጣቸዋልና እንደ ወርክሾፕ አይነት ናቸውና the know how options skills ምን ያሰጧቸው ማለት አሁን እዚህ ጋር ካርፔንተር ከእንጨት ጋር መስራት ፈልጋለሁ ካርፔንተር መሆን ፈልጋለሁ ብዬ እዛ ስራው ፈልጋለሁ ብል ራሴ ሄጄ ትሬኒንግ መግባት አለብኝ እና እንደሱ አይነት እነዚህ ስራውን አያገኙላቸውም ግን ያንን ኤክስፒሪየንስ ይሰጧቸዋል and have any of them on your resume you can help you get hired እና ይሄ ስራ ኤክስፒሪየንስ የለኝ የሚለውን ሄዶ ለ6 ወር ዛጋ እነዚህ ለ6 ወር ኮንትራክት ይወስዱና እንደ ትምህርት ቤት ነው ግን የስራ ልምድ ትምህርት ቤት ነው የስራ ልምድ የ6 ወር እዚህ ጋር መጥቶ አብሮን ሰርቷል ብሎ እሱን ኤክስፒሪየንስ አድርጎ መጻፍ ይችላል ሬዚሜው ላይ እና ይሄው የ6 ወር ልምድ አለኝ ወይም የ1 አመት ልምድ አለኝ እዚህ ጋር ለ6 ወር በዚህ ጋር ሰርቻለሁ እዛኛው ጋር 6 ወር አድርጌ ግን ከፍሏቸው ነው እሱን ትሬን የሚያደርጉት okay internship ስንል ምን ማለት ነው an internship is a short term job that may be a paid or unpaid that gives an experience in the real world internship can be at a company at a store at a school at a government office or a non-profit organization internship ሁሉም ምንም አይነት ካምፓኒ ኢንተርንሺፕ መስጠት ይችላል ምንም አይነት ስራ ላይ እና ገቨርንመንት ይሁን ሱቅ ይሁን ትምህርት ቤት ይሁን እሱ ትምህርት ቤቱ ራሱ አስተማሪነት ወይንም ኮወረቀት መስራት ኦፊስ አብሮት ላይብራሪ መስራት ምን ልጋ እዛ ጋር ቁጭ ብሎ ይሰራል ያ ሰዓቱ ይቆጠርለታልና እዛ ጋር ለስንት ወር ይሄን ሰርቻለሁ የሚለው okay internship finding one that's right for you visit an internship office at a high school college or employment program ያንዳንዱ አገር የተለያየ ካምፓኒዎች የተለያየ ነገር ያቀርባሉና ከዛ ጋር የተሳሰረ
እንትናሉ የተሳሰረ ኢንተርንሺፕ ፕሮግራሞች አሉና እነሱ አሉ ወይ ነው ትምህርት ቤት ጋር ሄዱ ትምህርት ቤት ጋር አብሮት የሚተሳሰር ካምፓኒዎችን መሰብሰብ ይጀምራል ትምህርት ቤቱ ራሱ በብዛት ጊዜ ኮሌጅ ሲሆን ሃይ ስኩል በብዛት ጊዜ ኢንተርንሺፕ ሃይ ስኩሉ ካምፓኒዎቹን ከእንትናሉ የዲኑ የሚባል የትምህርት ቤቱ ዲን ከካምፓኒዎቹ ጋር እነሱ ጋር አንዳንድ ካምፓኒዎችን ለትሬኒንግ አሁን አንዱ ፖሊስ መሆን ፈልጋለሁ ካለ ሃይ ስኩል ስቱደንት ከፖሊስ ጋር ሄዶ ፖሊስ ስቴሽን ጋር ሰዓት እንዲፈጅ እንዲማር እንዲመለከት ምን አይነት ስራ እንደሆነ እንደሱ አይነት ነገር ጋር እና እነዛ ግን ኮሌጆቹ ኢንተርንሺፕ ሲያደርጉ ለ6 ወር ለረዘም ያለ ጊዜ ነው Okay, use an online internship finder በአንዳንድ ጊዜ ፖስት ያደርጋሉ የገቨርንመንቱ የራሱ ዌብሳይት ካለ ወይንም ካምፓኒዎች ኢንተርንሺፕ ዌብሳይት ካላቸው እዛ ጋር contact the human resource office of a business or other workplace you are interested in እና የሂውመን ሰርቪስ ኦርጋናይዜሽን ካለ እዛ ጋር እዚህ አካባቢ ሂውመን ሰርቪሶች ካሉ እነሱን ሄዶ ያናገራቸዋል ለስፖንሰርሺፕ ለስኮላር ኢንተርንሺፕ እንዲሰጣቸው job shadowing ስንል ምን ማለታችን ነው job shadowing gives you the experience of following a person in their job for a few hours a day or a few days እዚህ ጋር ቀደም እንዳልኩት አሁን እኔ መጥቼ ነው ማስበው ዶክተር ለመሆን ነው ብል ለአንድ ሳምንት አንድ ዶክተር ጋር ሄድና እስኪ ልጄ ዶክተር መሆን ፈልጋለች ብዬ እሷን ሻዶን ከነሱ ጋር አንድ ሳምንት እንድትቆይና ዶክተርነት ለኔ ነው ወይ ብላ ማሰብ ትችላለች ኖ ብላ ነው ዶክተርነት አትሳም ሄጄ ኢንጂነሪንግ መሆን ፈልጋለሁ ብትል ደግሞ ከሌላ ሄጄ ደግሞ ከሌላ ካምፓኒ ጋራ ካንተ ጋር አንድ ሳምንት ወክ ብታረግና ብትመለከት ምን ኢንጂነሪንግ እንደሆነና እስኪ እሱ ጥናት ለሷ እንደሚሆን ቼክ እናርግላል ፍላጎቱን ያንን የኢንተርንሺፕ የጆብ ሻዶዊንግ የሚባለው የሰውን ፍላጎት ስራ ፍላጎት ከመግባታችሁ በፊት ማየት ይችላል ask someone you or your family knows if you can observe them. You can also require a contact through a professional association in school program. Na ከትምህርት ቤቱ ጋር ሄደው ምን አይነት ካምፓኒዎች አሉ እዚህ አካባቢ እንደዚህ አይነት ስራ ውስጥ ያሉትና እነዚህ ተማሪዎች የሚፈልጉ ተማሪዎች ሄደው ራሳቸው ጠይቀው ሄደው ለአንድ ሳምንት ከነዛ ጋራ ቁጭ ብሎ ምን አይነት ስራ እንደሆነ ማየት ይችላል Okay. jobs and volunteering work አሁን ደግሞ ምን job experience ጋር የተሳሰረ አንደኛው መንገድ volunteering ነው ምንድነው ነው volunteering is an unpaid work you can gain skill like writing child care teaching coaching fundraising monitoring sales phone answering organizing material constructing art and more volunteer የሚያደርግ ሰው በሳምንት ምንም ቅዳሜ ማርገው ነገር ያለኝም ከአርብ ከሰዓት በኋላ ከትምህርት ቤት በኋላ ጀምሬ ቅዳሜ ድረስ ማታ ድረስ ምንም ስራ ሆምወርክ አልሰራም የቤት ስራ የለኝም ምንም ስራ የለኝም ዝፍ ብዬ ነው የምውለው ያንን ሰዓት እንዴት ላድርገው ነው ቮለንቲር ጋር ሄዶ መጠቀም ይችላል ያችን ሰዓት ኢንቨስትመንት ሰዓቴን ኢንቨስት አደረኩትና በዛ በቮለንቲሪንግ ሰዓቴን ከዛ ኤክስፒሪየንስ ወስዳለሁ ማለት በሳምንት ውስጥ ቢያልፍ 7 ሰዓት ቮለንቲር ተብሎ በሳምንት 7 ሰዓት ቮለንቲር አድርጌ እሱ ሲጠራቀም አመቱ መጨረሻ ላይ ብዙ ሰዓት ይሆናል ኦኬ call email or stop at a non-profit or school you did like to volunteer for and ask about opportunities. Many provide training. እና volunteer የሚባሉት ቦታ ላይ ትሬን ያደርጓቸው ሴፍቲ ትሬኒንግ ያደርጓቸው ስራው ምንድነው ብለ ይነግራቸዋል የክላስ አለ ያጠር ያለ ትሬኒንግ ክላስ አለ እሱን ከጨረሱ በኋላ ከመቀጠል ከፈለጉ volunteer ላይ ዛጋ መቀጠል ይችላል ኦኬ work in your neighborhood ሲሉ ምን ማለታቸው ነው did you realize you develop valuable work skill when you do small jobs for friends family or neighbors
ክሬዲት ተብሎ ሰዓቴን እንዴት ኢንቨስት አደረኩት ማለት ብለው እሱ ላይ ክሬዲት መውሰድ ይችላሉ ማለት ሰዓቴን ይሄን ያህል ሰዓት ለዚህ ስራ ሰጥቻለሁ ይሄን ያህል ስራ ለዚህ ስራ ሰጥቻለሁ ይሄ ቮለንቲር ጃብም ቢሆን እሱ የጃብ ኤክስፒሪየንስ ነው ማለት በየቀኑ ሄጄ እዚህ ጋር ጎረቤት ያሉትን ሰዎች እቃመላልሳለሁ እሱ ቮለንቲር ጃብ ይሆናል እና ሬዝሜ ላይ ይሄን ያህል ሰዓት ለዚህ አይነት ነገር ሰርቻለሁ ማለት የቮለንቲር ስራዎች እሱ ክሬዲት ይሆናል እና ሰዓትን ኢንቨስትመንቱን ያሳያል ኦኬ you may try mowing lawns raking leaves doing other yard work babysitting taking care of pets and helping an elderly person with chores እና ቮለንቲር ሲባል በሰፋ ያለ ነው በግድ አንድ ስራ ላይ ብቻ አንድ አይነት ስራ ላይ እና ከእውቀት ጋር የተያያዘ አይደለም እና ቮለንቲር ስራ ሲባል ከእውቀቱ ሄጄ እዚህ ጋር ያሉት ጎረቤት ያሉትን ሰዎችም እቃቸውን ይሳመላልለስላቸው ቦል እሱ ቮለንቲር ጃብ ነው እና ከዛም ጋር መያያዝ ይችላል ኦኬ work in your neighborhood አሁንም እየቀጠልን ነው to get paying job ask neighbors and family friends if they need help list your service at school put your sign on area bulletin board or post on a neighborhood service website እና ጎረቤቶቹን እዚህ ጋር ያሉት ምን አይነት እርዳታ ትፈልጋላችሁ ያልኩኝ ሄጄ የሚፈልጉትን እርዳታ በየቀኑ ሳለኝን ሰዓት በዛ ጠፋውና ያ ሬዝሜ ላይ መለጠፍ ይችላል ይሄን ሁሉ ስራ ሰርቻለሁ ነውና ይሄ ከኔ ከቤት ውስጥ ከምሰራው ስራ ውጭ ስለዚህ ያ ከኔ በየቀኑ የሚጠቅመኝ ጋራ ግንኙነት ስለሌለው እሱ ሁሉ መጻፍ ይችላል ኦኬ school and community activities ስንል ደግሞ ምን ማለታችን ነው ኦኬ practice in clubs sports theaters music dance religion organization and other community activity can be fun and develop your skill እና ከኮሚዩኒቲ ማለት ቤተክርስቲያኑ ጋር የተሳሰረ ስራዎች አሉ እነሱን ማሻሻል ቤተክርስቲያኑ እዚህ ጋር ከቢልዲንጉ የተሰባበረ ይሆናል ቀለም መቀባት አለበት የሚታደስ ነገር አለ እሱን እነሱ ቮለንቲር የሚፈልጉ አሉና ይሄ ምን አይነት ስራ አለ ቤተክርስቲያኑ ማሻሻል የምንችልበት ምኑ ጋር የሚለው እሱን ቁጭ ብሎ ሊስት አድርገው በእውቀታቸው በመናቸው የሚያሻሽሉ የሚያዘጋጁ ምን የሚሉ እሱ ጋራ እሱ ስራ ላይ የሚሰሩ እና እንደሱ አይነት አክቲቪቲ ከዛ ጋር የተያያዘ አክቲቪቲ መስም መጨመር ይችላል include this on your resume find activities through school district community education local area group religion organization and public library እና እነዚህ ከኮሚዩኒቲ ጋር ከዚያ አካባቢ የሚኖሩትን ሰዎች ጋራ ምን አይነት ቦታ ላይ ብፈልግ ሄጄ ከስኩል ዲስትሪክቱን ሄጄ ከዛ ጋራ ቮለንቲር ማድረግ ይችላል ከትምህርት ቤት ጋራ እያንዳንዱ ትምህርት ቤት ጋራ የሚሰራ ስራ እርዳታ ካለ ልጆች አፍተር ስኩል መማር ይፈልጋሉ ወይ ትሬኒንግ ማንበብ የሚያቀታቸው አለ ወይ ላንጉዌጅ የሚያስፈልጋቸው አርት ሪሊጅን ስንል እሱን አይነት ሙዚቃ ፒያኖ መጫወት ይችላል ሄጄ ፒያኖ ማስተማር ይችላል እንደሱ አይነት ነገር አሁን ደግሞ ምን አይነት የጃብ ኤጀንሲ የሚባሉት ምን አይነት ጃብ ኤጀንሲ አሉ ከጃብ ጋር የተሳሰሩ ስራ መፈለግ የሚቻሉ የራሳቸው ቢዝነስ ብለው ራሳቸው የሚይዙ እንደ ያሁን እንዳልኩት የትሬን ቲኬት ኤጀንሲ አሉ ትሬን ቲኬት የሚሸጡ የባስ ቲኬት የሚሸጡ ኤጀንሲዎች አሉ እንደዚህም ሲባል የተለያየ ኤጀንሲዎች አሉ ለተለያየ ነገር የሚሸጡ ስራንም የሚሸጡ ስራ ከሚያገናኙ ኤጀንሲዎች አሉ ስራ የሚፈልግ ሰው እኛ ጋር መታችሁ ተመዝገቡ ስራ ሰው የምትፈልጉ ሰዎች ደግሞ ስለ ስራ የምትፈልጉ ሰዎች እኛ ጋር ምኑና ተመዝገቡ ይላልና ሁለቱን ያገናኛል ኤጀንሲ ነው ስራ የሚሰራውንና
ስራ ፈላጊውን ሁለቱን ያገናኛል ትሬኒንግ ያስፈልጋቸዋል የሚፈልገው በዚህ የሚያውቀት ያለው ሰው ነውና ይሄን ያህል እንደዚህ አይነት ትሬኒንግ ውስጥ የገባ ነው ይሄንን ቴክኖሎጂ መጠቀም የሚችል ነው ይሄንን ስራ መስራት የሚችል ለሚለው እሱን ሁሉ ለማሳካት ይሩጥና የነዛ የሚፈልጋቸውን ሰው ያቀርባል ያ ስራዬ ብሎ ገንዘብ ተከፍሎት ይኖራልና የሚቀጥሩት ሰዎች ጋራ የሚቀጥሩት ሰዎች ጨመር አድርገው ይከፍሉታል ለዛ ስለሰራ agency job agencies ስንል ምንድናቸው ነው an employment agency is a firm hired by a company to help with its staffing needs employment agency የሚባሉት በፈርሞች ካምፓኒዎች የተለያዩ ካምፓኒዎች የሚቀጥሯቸው ነውና የሚፈልጉትን ሰዎች ምክንያቱም ለቴምፖራሪ እንዳልኩት ለቴምፖራሪ ስራ ሊሆን ይችላል ለረጅም ስራ ሊሆን ይችላል ለፐርማነንት ማለት አንዴ ከቀጠሩ መልቀቅ የማይፈልጉት ሰዎች እና እንደሱ አይነት ቦታ ነው ምክንያቱም እነሱን አስተምረው አሻሽለው ሌላ ሰው ወስዶ ዕውቀቱን ያዘውን እነዛ እንዲሰርቁባቸው አይፈልጉም እነዚህ ስራውን እንዲሰራ ስለሚፈልጉ እነሱንም አንፈልግም እንድላቅ የሚሉ አሉ okay employment agency find people to fill all kinds of jobs from temporary to full time in a number of career fields እና specialized but career field ላይ specialized አይሆን ምንም አይነት ስራ የሚፈልግ ሰው ብሎ ነው ያንን የሚቀጥሩትና ሁለቱን ነው የሚሉት አንተ እንደዚህ አይነት ሰው ስለሚፈልግ እንደዚህ አይነት ሰው አድርገን አዘጋጅተን ማቅረብ መቻል አለብን okay recruitment and employment agency የቀጠረን the biggest difference between recruitment agency and employment agency is whom they serve እና recruitment agency recruit የሚያደርጉትና employment agency ልዩነቱ ማን ካምፓኒ ለየትኛው ቢዝነስ እንደሚሰሩ ላይ ብቻ ነው okay recruitment agency work for a work site employer their client and at an employment agency work for a job seekers እና recruitment agency ሲባል ቀጣሪውን ወደ ቀጣሪው ጋራ ብዙ የሚሰሩ ናቸው እና ከቀጣሪ ፍላጎትን ላሳኩ የተዘጋጁ ነው employment agency የሚባለው ደግሞ ስራ የሚፈልገውን ሰው ላይ እነሱን ለነሱ የሚሰሩ ናቸውና በእነሱን ፍላጎት ላሳኩ የቆሙ ናቸው እና ልዩነቱ ያላይ ነው okay type of recruitment agency ስናስብ እነዚህን ያቅፋል አንደኛው traditional employment agency ነውና በሁሉ ሰው የሚያቃቸው ትራዲሽናል የሚባሉት እነዚህ ስራ ሰው ሲፈልግ ሄዶ የሚያንኳኩበት ቦታ እሱ ትራዲሽናል መንገዶች ናቸው contingency employment agency አለ ከዛ ደግሞ retained search firms አሉ executive search firms አሉ temporary agency አሉ እና cautionary words አሉ cautionary words okay job placement ስናስብ ምንድነው job placement is a professional or agency that help unemployed individuals find a job እና job placement ስንል ስራ የለኝም ብለው ቁጭ የሚሉትን ሰዎች ሰዓታቸውን ሄደው ከነሱ ጋራ ትሬን ማድረጋቸውን እዛ ጋር ያጠፋታል የበዛም እነዛም ይለፉላቸዋል ስራ እንዲያገኙ እና አብረዋቸው ስራ የሚፈልጉት ሰዎች ጋር አብረው የሚሰሩ ናቸውና ስራቸው እነዛን ሰዎች መርዳት ነው a job placement agency also provides services to employers by giving them qualified workers for contract jobs or available position አሁን እዚህ ጋር ፈርሙ ስራ ይፈልጋል ሰዎች ይፈልጋል ግን ጊዜ የለውም የዞረ አገሪቷን ስራ የሚፈልገውን ሰው ማግኘት እነዚህ ኤጀንሲዎቹ ያገኙላቸው እነሱን ሄደው ይሄን አይነት ስራ በዚህ አይነት ዕውቀት እንደዚህ አይነት ትሬን የሆነ ሰው ፈልጋለሁ ቢሉ እነዛ ማቅረብ ይችላል okay working for an agency ውስጥ ገብቶ መስራት ምንድነው ነው while agency works often called temp benefit from many employees right they will have different work right for employers እና አንደኛው እንደዚህ መንገድ ሲሆን እነዚህ ሁለቱን ለማገናኘት ኤምፕሎይዎችም የሚቀጠሩትም ሰዎች ፍላጎታቸውን ጠረጴዛ ላይ ማስቀመጥ ይችላሉ
በግድ በቀጣሪው ፍላጎት ብቻ ላይ አይቀመጥም። ስለዚህ በደንብ እንደዚህ አይነት ስራ ይሄን አይነት ሴፍቲ የሚያቀርብ ስራ ይሄን አይነት ኢንሹራንስ አለ ወይ ለህካምነት ኢንሹራንስ አብሮት ይሄዳል ወይ እና እንደዚህ አይነት ነገር አለ ወይ እዚህ አካባቢ ነው ወይ ምን የሚለውን እሱንም ያቀርባል። ምክንያቱም ሰራተኞችም ፍላጎታቸው ማቀርብ ይችላል። Okay, as an agency worker, it's important to know what right and the rules about the way employees, agency and employment businesses should treat you. And now, እዚህ ጋር ደግሞ የሚለው ሰዎች የሚቀጥሩ ሰዎችና የሚቀጠሩ ሰዎች ቴምፖራሪም ቢሆን ኢንትሪ ሌቭልም በነፃ ወይም በቮለንቲር የሚሰሩ ወይም በርካሽ ረከስ ብሎ ለልምድ ስራ ልምድ ብለው ረከስ ብለው የሚሰሩትን ሰዎችን እነሱንም በትክክል መያዝ አለባቸው። ማለት በርካሽ ለሆኑ ለነሱ ስራውን በቀን 8 ሰዓት የተባለውን 10 ሰዓት በቀን ያሰራቸዋል 11 ሰዓት በቀን ይሰራሉ። ምክንያቱም ርካሽ ናቸው በርካሽ ነው የሚሰሩት። ስራ ትንሽም ቢከፈላቸው ትልቅ ብዙ መልፋት አለባቸው እና እሱን ራይታቸውን በሊሚቱን ምን ያክል ስራ ምን የሚለውን እሱንም በትክክል መያዝ አለበት። ኦኬ Human Resource Management HRM የሚባለው ኤጀንሲ ምንድነው ስራው ነው? An employment agency is a company contract to hire and staff employment for other companies. እና Human Resource Management የሚባሉ ኤጀንሲዎች አሁን ቀደም እንዳልኩት employment ኤጀንሲዎች እነሱ ስራ አሁን እንዳልኩት የስራ ፍላጎት ያለውን ሰውና ካምፓኒ ፍላጎት ያለውን ሰው ሁለቱም ማቀራረብ ብቻ ነው። እንደ ሄዶ እንደ አሁን አውሮፕላን መብረር ፈልጋለሁ ብል ከዚህ እዚህ ሀገር በራለሁ ብል እኔ የኔን ፍላጎት ለማስተካከል ምን አይነት አውሮፕላኑ ከዚህ እዚህ የሚበር አለ ብሎ እሱን አዘጋጅቶልኝ ያቀርባል። An agency may be public, operated by a federal, state or local levels, or it may be a private owned organization. እና government ስራ ካለ government ሊስት የሚያደርግበት አለ። ሎካል ቢሆን ስቴትም ቢሆን የቀበሌ ቢሆንም የክልል ቢሆንም ሁሉም በፌደራልም ቢሆን እነሱም ሁሉም ካምፓኒዎችም ቢሆኑ እነሱ በሙሉ የነሱ የሚያቀርቡት በኤጀንሲ መንገዶች አሉ። እነሱ ከኤጀንሲ ጋር የሚሰሩ እነዚህ ሁሉ ስራ ቦታዎች አሉና ከነሱ የሚያቀርቡት ጋር መሄድ ይቻላል። Okay. Line agencies. An administrative agency which performs a function that directly contribute to the achievement of primary or many purpose of government organization, direct making decision, command, control, and supervisions are line agency. Line agency and administrative ስራዎችን ለነሱ ኮንትራክት የሚያደርጓቸው አሉና እነሱ የሚሰሩት አሁን ትምህርት ቤት እዚህ ሀገር ትምህርት ቤት ፈተና ተሰጣን እንበል የኮሌጅ ሃይ ስኩል ምን ተፈተነ ከዛ ኤጀንሲ አሉ እነሱ ፈተናውን ወስደው ቁጭ ብለው የሚያርሙትና ከፈተናውን ይሄን በዚህ ስታንዳርድ ነው የሚታረመው ይላል። ኤሴ ይሆናል ማለት አንድ ነገር ጻፍና አቅርብ ተብሏል። እሱን የሚያቀርቡት የሚያርሙት ሰዎች ኤጀንሲዎች ሆነ እነሱ ኮንትራክት ያደርጋሉ። እነዚህ ሰዎች ይቀጥራሉ ቴምፖራሪ ሰዎች እነዚህ ኤጀንሲዎቹ ያቀርቡላቸዋል። እነሱ ኮንትራክትን ይዛሉ። ለዛ እንደዛ አይነት ነገር ለተለያየ ነገር ለዲሲዥን እንደዛ አይነት ለትምህርት ቤት ከሆነ ለሚሰራ ጠራ ያለ ስራ ከሆነ ለነሱ ላይን ኤጀንሲ ይባላል። ኦኬ ሪክሩትመንት ኤጀንሲ የቀጠልና there is an advantage of using a recruitment services to find work. They are free to job seekers. Recruitment agency ስራቸው የቁጭ ብለው እዚህ ጋር ይሄን አይነት ስራ አለና መታችሁ ተመዝገቡ ነውና እነሱ ሪክሩትመንት ኤጀንሲ ናቸው። ለተለያየ አይነት ስራ ላይ ያቀርባሉ። They are free for job seekers. እና የሚያስከፍሉት ካምፓኒዎችን ነው እና ሰዎች ስራ የሚፈልጉትን ሰዎች ዛ ቁጭ ብለው ይጠብቃቸዋል መጥተው እነሱ ጋር ይመዘገባሉ እና ለነሱ ነፃ ነው የሚያስከፍሉት ለኤጀንሲስ ብቻ ስለሆነ። ኦኬ recruitment agency can open up a large network of clients who are looking for a staff. Some jobs
vacancies will only appear versus a recruitment agency. አንዳንድ ስራ ምንም ቢሆን ዝም ብለው አያቀርቡትም ካምፓኒዎች ስራ አይፈልጉም እምቢ ብለው ጊዜውን የማይፈጁበታል እና ለሪክሩትመንት ኤጀንሲ በሙሉ ይሰጡታል ስራውን ይሄ መቅጠርና ሰው ማግኘቱን እና በዛ መንገድ ነው ሪክሩትመንት በዚህ መንገድ ብለው ይሰጣቸዋል እነሱ ቁጭ ብሎ በዛ መንገድ ሰው ሲቀጥሩላቸው ይኖራሉ ለዘላለም እና እነሱ ኤጀንሲ ናቸው ኦኬ there are recruitment who specialize in your እና ለያንዳንዱ ኢንዱስትሪው ጋራም ኮንትራክት ይያሉና ኢንዱስትሪዎቹ ራሳቸው ሄደው ሳይፈልጉም እነዚህ ኤጀንሲዎቹ ያቀርቡላቸዋል መጀመሪያ ስራ ሲፈልግ ሰው ሁለት ሰዎች ሄደው ቁጭ ብለው ኢንተርቪው ላይ ይቀመጣል መነጋገር ላይ ይቀመጣል እንተዋወቅ የሚባል ጥያቄ ጋር ይገባሉና ሁሉ ጊዜ የሚጀመረው እዛ ጋር ነው አጠያየቃቸው ለራሳቸው ጥቅም ነው እንጂ አንዳንዱ ላይ አመላለሳቸውም ላይ የሚያዝ ነገር አለ ለምን ያና ወዴት አይነት መልስ ውስጥ ሊሄድ የሚባለውና ጥያቄው ስለራሳቸው ሰው ሲሆን እዚህ ጋር ትንሽ ጋር ብለን ቪዲዮ ልናይ ነው the opportunity to warm up you can be prepared for it but here's a few tips before you answer this question concentrate on telling the እና ጥያቄ ስትጠየቁ መጀመሪያ ይሄ የመጀመሪያው የሚደናቀፉበት ጥያቄ tell me about yourself የሚባለው ላይ ነውና ስለናንተ ለራስ ትንሽ ንገረኝ የሚባለው ላይ ነውና አመላለሱ ላይ ትንሽ በአቀራረቡን በትክክል ማሰብ አለባቸው አለ interview panel about your work related skills as opposed to your home life they might appear to be interested but trust me they're not interested in your home life they want to know to see whether you're going to be a good fit ጥያቄ እንደዚህ ስላንተ ራስን ንገረኝ ማለት ሰው መንገር የሚጀምረው እኔ በብዛት ጊዜ እኔና ልጄ እንደዚህ አርገን እንደዚህ ፋሚሊ ጋር አርጌ ምንም ብሎ እሱን ፍላጎት የላቸው ስራ የሚቀጥለው ሰውዬ ስለ ስራ ብቻ መልስ ላይ ነውና የተሰጠውን ሰዓት በትክክል መጠቀም አለበትና ዕውቀቱን እንደዚህ አይነት ስራ ላይ ይሄን ያህል ትሬኒንግ አርጋለው ይሄን አይነት ስራ ላይ እንደዚህ ብዬ ይሄን አርጋለው ይሄን አይነት ስራ ላይ ለዚህ አመት ሰርቻለሁ ይሄን አይነት ስራ ላይ ቮለንቲር አርጋለው ብሎ የዛ ስራ ነው እንጂ ከስራ ውጭ አይፈልጉም ግን የሚፈልጉ ይመስላል አጠያይቆ አቀራረብ ስለራስ ንገረኝ ማለት እኔ ስለራሴ ማውራት የሚጀምረው ያለኝን በየቀኑ መስራውን ዝብዬ ስለዛ ፍላጎት ያላችሁ ግን ፍላጎቱ እዛ ላይ አይደለም ስራ ነው ማይቀጥሩም ሰዎቹ ስለራሳቸው ፋሚሊ ብቻ አውርተው ቁጭ ካሉ ስለ ስራው ላይ ሐሳባቸው ስራው ላይ ሲሆን የዛን ጊዜ ይመዝናቸዋል በዛ to their team whether you've got the skills and attributes relevant to the role this is really important guys make sure you download a copy of the person specification for the job you're applying for if there is one and focus on telling the interview panel how your skills and attributes match the document I'll give you a sample response in a second ምን ኢላ ሁለተኛ ደግሞ ስራ የሚቀጥሉት ለምንድነው ብላችሁ መጀመሪያ አወቁ ስለዚህ እዚህ ጋር tell me about yourself ማለት የዛን ጊዜ አሁን ራሴን ልሸጥ ነው ማለት ነው እና ኢንተርቪውን የሚጀምረው ስራውን የሚፈልጉትን ስራ ማወቅ ነው ይሄን አይነት ስራ ይሄን አይነት ዕውቀት ያለው ሰው ማለት ብለው ነው ጀመሩት እነሱ የሚፈልጉት ይሄን ስራ ይሄን ዕውቀት ነው እንጂ ከዛ በላይ ዝም ብለው ጥሩ ሰው ለመቅጠር አይፈልጉም እና በደንብ ማውራት የሚችል ሰው መቅጠር አይፈልጉም የሚፈልጉት ስለዚህ ከስራው ጋር የሚያስፈልገው ስኪል ይሄን ማድረግ የሚለው ይሄን ማድረግ ይችላልው ስለራሱ ያንን ነው የሚነገረው ይሄን ማድረግ ይችላል ያን ማድረግ ይችላል ይሄን ማድረግ ስራ ይሄንን ፈልጋለሁ የሚሉት በሙሉ ያንን ያቀፈ ማለት ነው Second, this is another good thing throughout the whole interview. Use power words in your responses, such as motivated. I'm a motivated person. I'm really enthusiastic. I'm loyal. I'm flexible. I'm a committed person. I'm honest, hardworking, adaptable, etc. ሁለተኛ ደግሞ ቃል አቃጠቃቀሙ ነውና የራሱን እየሸጠ ስለሆነ እዚህ ጋር መሸጥ የሚቻል መጀመሪያ እኔ
በጣም ጎበዝ ሰራተኛ ነኝ ጥሩ ሰራተኛ ነኝ ስራ ሳልጨርስ መሄድ አልፈልግም እና ሃርድ ወርኪንግ በደም ከሰው ጋር መስማማ ነኝ ምን የሚለውን አልሰርቅም ኦነስት ነኝ የሚለው ከዛ ጋር እና ከዚህ ስራ ወደዛ ስራ ፍሌክሲብል ነኝ ማለት ሰዓቴን ካንዱ ወደ አንዱ ብዙ ሐሳብ አይጎትተኝ ማለት እዚህ ይሄን የሰራን ቢመጣብኝ አልደናበርም አይነት ምን የሚለው እና እንደዛ አይነት ነውና ያን አይነት ቃል መጠቀም ቃል አቀራረቡን ራሱ ኦነስት ነኝ ይሄ ነኝ ያን ነው የሚለውን እሱ ላይ በትክክል መያዝ Now these will resonate positively with the interview panel. Okay, so they እና እነሱ ኢንተርቪው የሚያደርጉት ሰዎች የሚሰሙት የተሰጣቸው ሰዓት ያ ኢንተርቪው ሰዓት ነውና በዛ መዝነው ጨርሰው መሄድ አለባቸው እዛ ጋር መመዘኛው ሰዓቱ ያ ነው ያንን ሰዓት በትክክል መጠቀምና አቀራረቡ እነዛ ሊመዝኑ የመጡት ሰዎች ብለው ያቀረቡት የሚመቻቸውን ስለ ስራ ላይ ኩስትርትር ያለውን ሰው ይዘውት ይሄዳሉ ያኛው ስለ ፋሚሊ ስለ እንትን ቫኬሽን ሄጅ እዚህ ሽርሽር ወጥቼ ይሄን አርግ ያን የሚለውን እሱ ከስራ ጋር ግንኙነት የለም ትተውት ይሄዳሉ ኦኬ they're powerful words they're positive words that you that put you across in a good light and they will make the interview panel feel good about you because they want to employ people who are positive motivated flexible and committed trust me I'm an employer who interviews all the time እኔ ሰው ቀጣሪ ነኝና እኔ በብዛት ካምፓኒ ውስጥ የምሰራው ሰው መቅጠር ነውና የምፈልገውን ሰው አይነት አቃለው ስለዚህ እንደዚህ አይነት ሰው ነው የሚፈልጉትና ስለ ስራው ኩስትርትር ብሎ ስለ ስራው ላይ የሚያወራ ስለ ስራው ላይ የሚናገር ስራውን ብቻ ፎከስ ይሆንና ስራውን ሊሰራ የሚፈልግ ሰው ያንን አይነት ሰው ነው ይዞ የሚሄዱ ስለዚህ ኢንተርቪው የሚያደርጉት ጥቅሙ ያ ነውና ስራውን የሚሰራ ሰው አለ ወይ የሚባል የዛን ጊዜ ይሄን ስራ ሰራለው የሚለውን እሱን መርጠው ይቀሩ And this is what I want to hear from people. So I mentioned in the previous slide about the person specification. The second one, download a copy of the person specification. So before I give you an answer to this question, tell me about yourself. Let's have a look at a person specification quickly for the ስራ አሁን መጀመሪያ ጥያቄውን ከመመለሳችሁ በፊት ምን ያስፈልጋል ብላችሁ ምሳሌ በየልስጣችሁና ስራው መቅጠር የሚፈልገው እነዚህ ናቸው አለ the job you can see across the top there customer care assistant let's say you're ስራው መቅጠር የሚፈልጉት ለካስተመር ኬር አሲስታንት የሚባል ቦታ ተከፍቷል እሱ ላይ ነውና ካስተመሮች አሉ እነሱን እንደ ኬር አሲስታንት ማለት እነሱን በትክክል መንከባከብ የሚችል ሰው ነው applying for a job in that role and you can see here the requirements so I've downloaded this and it says you've got to have a positive customer focused approach you've got to work accurately you've got to be able to problem solve you've got to be able to consult እዚህ ጋር የመጀመሪያ ያንዳንዱን ትቶ የሚቀጥለውን ይመርጣል ሁሉንም ስኪል አለኝ ማለት ጥሩ አይደለም ማለት እዚህ ላይ ያለውን በመቶ ይዣለሁ ሁሉንም ስኪል አለኝ ከማለት ግማሹን ስኪል ይዣለሁ ብሎ መግባት ይቻላል የቀረውን ለምዳለው ነው ገብቼ ስለዚህ የሚፈልጉት እንደዛ ፖዚቲቭ ካስተመር ፎከስ አፕሮች ማለት ካስተመሮቹን ፍላጎቶች ላይ ኩስተር የሰምቼ እሱ ማሳካነኝ ነው አኩሬሲ ማለት በብዛት ጊዜ ብዙ አልሳሳትም ማለት ነውና በብዛት ጊዜ በትክክል ለመስራት ላይ ሐሳቤ ዛለ ኩስትርትር ያለ ነው ፕሮብለም ሶልቪንግ ምንም ቢሆን አንድ ነገር ይሄ ሆነ ብል እንዴት አድርጌ ይሄን ዞር አድርግላቸው በየማስብ ሰው ነኝ ኮንሳልታንት ኤንድ ኔጎሺዬሽን እና ኮንሳልት ሰዎች እንደዚህ ብሎ እንደዚህ ማማከር ይችላል ኔጎሺዬት ማድረግ ይችላል እንደዚህ አሁን እነዚህ ሁለቱ ቢጣሉ እንደዚህ ብዬ መሐከላችን ምን ያንተ ምንድን ነበር ፍላጎት ያንተ ደግሞ ምንድን ነበር ፍላጎት እስኪ እንመልከት እንዴት ዞር እናርገው አይነት ላይ መግባት ይችላል okay negotiate so I would study this and then in my response to the question tell me about yourself I would say you know I'm a positive person I'm always focused on the customer I'm renowned for working accurate so I have a good attention to detail
because then አሁን ሰዎች ንገሩኝ ስላንተ ብለው ቢሉኝ እነዚህን ነው የምጠቀመዋለ መጀመሪያ ለፖዚቲቭ ካስተመር ፎከስ አፕሮች ስለሚፈልጉ እኔ ካስተመሮቹ ጋራ በጣም ካስተመሮቹ ፍላጎች ላይ ኮስተር የማይ ሰው ነኝ አኩሬሲ በትክክል መስራት ውስጥ ማጠና ሰው ነኝ ፕሮብሌም ሶልቪንግ ሁሉ ጊዜ አንድ ነገር ቢመጣ እኔ ራሴ እንዴት አርጎ ይፈታ ብዬ ማስብ ሰው ነኝ ያልኩ እሱን ስለራንተ ንገረኝ የሚለው ላይ እሱን መልሱን ወርሞላበታለሁ out for these things as well in the interview panel. So if you start to mention them earlier on, then you're going to gain high marks. And that's what you want to do is you want to tick boxes, but you also want to come across as if you are a positive person who can fit into their team. እና ይሄን በሙሉ ሲዘረዘር የሚፈልጉትን ሰው አገኙ ማለት ነው ግማሹን አትሊስት ግማሹን እነሱ የሚፈልጉትን ግማሹን የተሳካ ነው የቀረውን ቀስ ብሎ ሲገባ ይሻሻላል ይያለ ተተውት ቀለል ያረኩታል እና በዛ ኦሬዲ ገና ማን ስላንተ ንገረኝ ከማለት ላይ ኦሬዲ ራሱ ጎትቶ ሸጧል ራሱ ማለት በትክክል okay let's have a look at a sample response or tell me about yourself. Okay, first and foremost, I am a hard-working, loyal and enthusiastic person who understands how important work is to my overall happiness. ደብዳቤ ንገረኝ ስላንተ የሚለውን ጥያቄ ሊመልስ ይፈልግ ሁሉ ጊዜ ለራሱ ይሄን ጥያቄ ቢጠይቁኝ ምን እላለሁ የሚለው ጋራ እየጻፈ መጀመሪያ ይሄንን ቢጠይቁኝ መጀመሪያ ምለው በጣም ጥሩ ምሰራ ነኝ ኢንቱዚያስቲክ ሎያል ነኝ ምን የሚለው እሱን እንደዚህ ይመልሳል ብሎ ይጽፈዋል ይሄ ካምፓኒ ኢንተርቪው ሲያደርግ ይሄንን ነው የሚመልሰው ማለት ነው I take my work very seriously and I'm always looking to improve my skills and qualifications so I can work to the highest standards possible in my role. አንደኛ እዚህ ጋር እንደዚህ አድርጎ የሚያዘጋጀው በኋላ ሲመጣ ዘጋ አይደናበር መጀመሪያ ተዘጋጅቶ መጣ ማለት ለኢንተርቪው እና እዚህ ጋር tell me about yourself ሲለው ለራሱን እዚህ ጋር ነውና ሃይ ስታንዳርድን ተመልቆ ሆነስት ነኝ ከማለት ስታንዳርድ ከፍ ያለ ነውና ከመጥፎ መስራት ውስጥ ጋር አጋጫለሁ የሚል አይነት ነው አቀራረቡና አባብሉ ላይ እንትን ይላል ኦሬዲ እሱ ያቀረበ ነውና ይሄንን ተዘጋጅቷል እዛ ጋር ኢንተርቪው ሲሆን አይደናበርበትም ይሄ ጥያቄ ላይ ማለት ነው I genuinely believe there are two types of employee. The first is someone who turns up to work and does their job so they can just pay their bills. And the second employee type is someone who puts their all into their job, is totally committed and does all they can to help their employer achieve their goals. I am the Okay. እዚህ ጋር ምን አለ ከዛም በላይ ጨመር አርጎ ሰፋ አርጎ ራሱን ሲያስተዋውቅ ምን አለ እኔ ሁለት አይነት ሰራተኞች ቀጣሪዎች አሉ በአምናለሁ አለ አንደኛው የሚቀጠሩት ሰዎች ስራ የሚሰሩት ለገንዘብ ኪሳቸው አግብተው ቀየቀኑ የሚከፍሉትን እሱን ላይ ለመድረስ ብቻ ነው የሚያረጉት እንጂ ከዛ በላይ ሁለተኛ አይነት ሰራተኞች ደግሞ ካምፓኒው ጋራ የሚሰሩት ጋራ ኮርተው አብሮ ካምፓኒው እንዲያድግ ካምፓኒው እንዲሻሻል ምን ብለው ከካምፓኒው ጋራ አስበው የሚገቡ ናቸውና እኔ ሁለተኛው ነኝ ካምፓኒው እንዲያድግ የማስብ አይነት ሰው ነኝ አለ second employee type, and I believe my previous track record and strong appraisals demonstrate just that. I have excellent communication skills and fully understand how important it is to deliver outstanding customer care. After all, without the እና እኔ የማውራት ከስተመሮች መነጋገር ላይ በትክክል የሚይዝ ነኝና በጣም ሰማለው በጣም እንትናል በደንብ ጨምሬ በትክክል አድርጌ እማወራ ሰው ነኝና ካስተመሮች ጋራ በደንብ እንትን መያዝ የምችል ነኝ እንደዚህ ብሎ ከስራው ላይ እየጨመረ ነው ጭማሪ ያ ካስተመር ኬር ጋራ የሚለውን ስራ እሱ ላይ ፎከስ ሆኖ እሱ ላይ ያወራ ነው customer there would be no business and I would not have a job. I also have very good organizational skills and always plan my weeks. ከዛ ደግሞ እዚላቸው ኦርጋናይዝ የሆነ ሰው እንፈልጋለን ብለዋል ኦርጋናይዝ ምችል ነኝ በጣም ኦርጋናይዝ ነኝ ላይፍ ላይና በሰዓቱ ሁሉ ነገር በሰዓቱ ለማሳካ በሰዓቱ መድረስ ምን ስል ያ ኦርጋናይዝ የሆነ ሁሉ ነገርን በትክክል የሚይዝና እንዲህ ሁሉ ነገር ሶልቭ እንዲሆን እንጂ ዛሬ ምን ልስራ ምን አይነት አይደለም ማለት work in advance to make sure I perform to a high standard. Now, having studied the person's specification for this job in detail, I strongly believe I can perform the role to a high standard.
ናክ ሲጨርስ ምን አለ ይሄን እናንተ ያላችሁትን ስራ አየሁትና እኔ ራሴን ስለማቀብ ራሴ ይሄን ስራ በትክክል መምሰራ ሰው ነኝ ብሎ ራሱን በትክክል ያቀረበ ነው I would very much appreciate the opportunity to work for your company. If I am successful today, I can assure you that I will bring a great deal of experience, loyalty, and positive qualities to your team. እና እንደሱ ሲያቀርብላችሁ እንዴት አድርጌ ይሄንን ላቀርብላችሁ የሚለውን በትክክል ራሱን ሸጠና ካምፓኒን ከቀጠራችሁኝ ያላችሁ አብሮኝ ከኔ ጋር የሚመጣ ኤክስፒሪየንስ ቆንጆ ነው ስራው ቆንጆ ነው ምኑ ነው ብሎ እሱን የራሱን ያላን ይሄ ሁሉ አትላንተ ንገረኝ ስላለው አንድ ጥያቄ ላይ ይሄንን በሙሉ የሚያቀርበው So you can see that response I've just given you is very much tailored around that person specification. So have a look at the job, even if there isn't a person specification, because some companies don't give one out. Read the job advert and try and think of ሁልጊዜ ይሄንንም tell me about yourself የሚለውን ጥያቄ ባያቀርቡት በሌላ መንገድ ማቅረቡ ዛ ጥያቄ ይሄንን ጥያቄ ካቀረቡ ይሄን ሌላ ጥያቄ ባቀርቡ እንዴት አድርጌ ይሄን ማቅረብ ይችላልው ብሎ ነው የሚያስበው ይሄንን መልስ እና የሚቀጥለውም ጥያቄ ስላንተ ንገረኝ ላይ ብቻ አይደለም ስለሌላም ባያቀርቡት ምን አይነት ስራ ፍላጎት አለ የሚለው ጋር ይሄን ያቀርባል ምንም ቢሆን እንዴት አድርጌ ይሄንን ከስራው የሚፈልጉት ጋራና የኔን ኤክስፒሪየንስ አብሬ ሁለቱ እንዴት አገባለሁ about qualities that job advert that job would require and then tailor your response to that. So don't forget what I said in the tips. When responding to the question, tell me about yourself, focus on your work related skills, not, oh, this is what I do. እና ሁልጊዜ ምን ስላንተ ንገረኝ የሚለውን ሁልጊዜ ስለሌላ ነገር አትንገሩት እነሱ ስራ ብለው የሚፈልጉት ላይ ብቻ አስቡና ሌላ ነገር አትሂዱ ሁልጊዜ እዛው ላይ ፎከስ ኮናችሁ ምርጫቸው እናንተን ይሆናል አለ ምክንያቱም የሚፈልጉት ይሄንን ነው ጥያቄያቸውንም ቀለል አድርገው እንደዚህም ቢያቀርቡት አመላለሱን በትክክል መያዝ አለበት oh this is what I do at weekends they're not interested. Okay, question number 2. Why do you want to work here or why do you want to work for this employer? ሁለተኛው ደግሞ ለምን እዚህ መስራት ትፈልጋላችሁ ለምን ይሄን ካምፓኒ መረጣችሁ ምን የሚለው እንደዛ አይነት ጥያቄ ላይ እሱ ጋር አይያዘ መልስ አቀራረቡ Here's some tips before you answer this question. Tell the interview panel about the preparation work you've done in the build up to the interview. Focus again on ለምን እዚህ መስራት ትፈልጋላችሁ የሚባለውን ለእንዴት አድርገን እዚህ ይሄን ስራ ለመያዝ እንዴት እንደምንጥር ጋራ እሱ ላይ ሐሳባቱን ስለዛ ንገሯቸው አለ person specification, the job description and information you have gleaned from the company's website and also the literature you have studied during your research. So before you እና ሁለተኛ ደግሞ ስለ ካምፓኒው ትንሽ ገባብ ያጥንቻለሁ ሄጄ ዌብሳይት ካላችሁ ዌብሳይታቸውን አይቻለሁ እንትን ኒውስፔፐር ካለ ኒውስፔፐር ይሄን አንብቤያለሁ ምን ብዬ ስለዚህ ካምፓኒ አጥንቻለሁ እና ስለ ካምፓኒው ምን አይነት ስራ እንደሆነና ገባብዬ አይቻለሁ በል you go along to the interview you should have looked on their website you should have a look at the about us እና እዚህ ካምፓኒ ለምን መስራት ፈለጋችሁ የሚባለው መጀመሪያ ስለ ካምፓኒ ጭራሽ ምን ታቃላችሁ ማለት ላይ ከዛ ነው የሚጀምረውና ምን ታቃላችሁ ለዚህ ካምፓኒ እዚህ ለመስራት ጋር ምን የሚሰሩ ካምፓኒ ናቸው ለምን እኛ ጋር መጣችሁ መስራት ፈለጋችሁ አይነት part because they could say to you well tell us about our company you should be able to answer that question እና ስለ ካምፓኒያችን እንደዚህ ለምን መስራት ፈልጋላችሁ ቢሉ አይ ቆንጆ ካምፓኒ ነው ምኑ ጋር ነው ቆንጆ ነው ስለኔ ካምፓኒ ምን ታቃለህ የሚሉት ጋር ሊገቡ ይችላሉ So let's have a look at a sample response. Why do you want to work here? አሁን ትንሽ ምሳሌ ልስጣችሁ ለምን እዚህ እንደዚህ አይነት ጥያቄ ሰማችሁ ምን አይነት መልስ ላቀርብ የሚባለው ላይ studied the person specification and the job description for this role. I feel I have the skills, qualities and attributes to carry out the job to a very high standard. I also የስራ ፍላጎቱን ምን አይነት ሰው ፈልጋለሁ ብላችሁ ያቀረባችሁትን በሙሉ አነበብኩኝ ከዛም ሄጄ እናንተም ጋር ሄጄ ወይ ካምፓኒያችሁ ላይ ሄጄ ይሄንን የካምፓኒያችሁን አጠናሁኛለ እሱን በሙሉ አየሁና ይሄ ከኔ ጋር የሚስማማና ከኔ የኔ ጋራ ለኔ የሚመች ስራ ብዬ መረጥኩታል also feel the role will give me a new
fresh challenge, something which I've been looking for some time now. እና እኔ ራሴ እንደዚህ አርጌ እንደዚህ አይነት ስራ ምፈልገው አይነት ነበር እና አሁን ሲመጣ ደስ ብሎኛል የኔን ፍላጎት የሚያሳካ ነው አለ Having also studied your company in detail, there seems to be a very positive approach to the work you carry out, and I also very much like the way you ካምፓኒያችሁ ጥሩ የሚሰራ ነውና ደስ የሚል ቦታ ነውና የናንተን የስራ ቀራርብና ስራው ራሱ እኔን ጥሩ ስለሆነ የኔን ፍላጎት የሚጎትት ነው አለ strive to deliver a high standard of customer care, high levels of customer እና ካስተመራችሁን በትክክል መያዝ የምትፈልጉ አይነት ሰው ካምፓኒ ስለሆነ